ሀይ ጋይስ እንዴት ናችሁ? ሰላም ናችሁ ወይ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ዛሬ ደግሞ ይህን በዓል በማስመልከት አዲስ ትምህርት ይዤላችሁ መጥቻለሁ። እያስተማርኩ ያለሁት ትምህርት አለ፣ አንድ ተከታታይ ትምህርት። እሱም ሙሉ የኢትዮጵያ ቅኝቶችን በኪቦርድም በጊታር ላይም ማለት ነው በሜሎዲ እሱን እንድንጨርስ የነሱን ፎርሙላ ያስተማርኩ ይኔ እነሱን የቅኝት አይነቶች በሙሉ ያሳየው ይሄ ነው ማለት ነው። ያው ባንድ አንድ ስኬል ቢሆንም ግን ፎርሙላውን ስለሰጣችሁ እናንተ ከሌሎቹ ላይ ማውጣት ትችላላችሁ ማለት ነው። ለስካሁን ያሉትን ዛሬ ይሄ የጊታር የመጨረሻው ትምህርት ነው። የኢትዮጵያ ቅኝቶችን ዛሬ ምናየው አምባሰልና አንቺውዬ ነው በጊታር ምናየው ማለት ነው። በኪቦርድ ላይ አስተምራለሁ፣ በጊታር ላይ ነው ዛሬ ደግሞ ምናየው። ከዚህ በፊት የነበሩትን ግን ትዝታ ሜጀር ማይነር ባቲ ምናምንን አስተምር ያለው እሱን ሊንኩን ታች ተውላችኋለሁ ማለት ነው። ዛሬ የመጨረሻውን ከኢትዮጵያ ቅኝቶች አምባሰልና አንቺውዬን እናያለን ማለት ነው። የእሱን ፎርሙላ በጊታር ላይ እናያለን። ከዛ የሚቀጥለው ላይ በኪቦርድም በጊታርም የእነዚህን የኢትዮጵያ ቅኝቶች የኮርድ ኮምፖዚሽናቸውን ነው የምናየው ማለት ነው። ኦኬ፣ ስለዚህ ዛሬ ወደዛው እንሂድ። ከአምባሰል ነው የምንጀምረው። አምባሰል ስናይ ምንወስዳቸው ያው በፊትም እንደምንሰራው ከሰባቱ ድምፆች ውስጥ ከሲ ውስጥ እንወስዳለን። ከሰባቱ ድምፆች ሲ ዲ ኢ ኤፍ ጂ ኤ ቢ ነው ሰባቱ ድምፆች አይደል? አሁን ከነዚህ ውስጥ ምንወስደው ምን ምንድን ነው? በዚህኛው ላይ ሶስተኛውን፣ አራተኛውን፣ ስድስተኛውን፣ ሰባተኛውን፣ አንደኛውን እና ተመልሶ ሶስተኛውን ይሆናል ማለት ነው። ያም ደግሞ ምንድነው በሲ ላይ እሱ ላይ እንደምታዩት ያው በሲ ስኬል ውስጥ ሶስተኛው ድምፅ ማለው ኢ ነው አይደል? ከሶስተኛው በቃ ላያዝ ቀለል እንዲላችሁ ነው። ይሄ ፎርሙላው ነው። ከሲ ውስጥ ሶስተኛውን፣ አራተኛውን፣ ስድስተኛውን፣ ሰባተኛውን፣ አንደኛውና ሶስተኛውን ነው ከሲ ውስጥ። ከዛ እናንተ ብልጥ ሁኑ፣ የዲስ አትበሉኝ። የዲን ደግሞ ለማግኘት የዲ ዲያቶኒክ ሜጀር ስኬል ላይ ትሄዱና ስለ ስኬል ያስተማርኩትም ትምህርት ስላለ ማለት ነው ፈልጋችሁ እሱን አግኝቶ እዛ ላይ ስለ ስኬል አስተምሬያለሁ። ሊንኩን ደግሞ አስፈላጊ ከሆነ ታች ተውላችኋለሁ። እና አሁን ማሳያችሁ የሲን አምባሰል ነው። የዲን አምባሰልስ ካላችሁ ደግሞ የዲ ስኬል ውስጥ ትሄዱና የዲ ዲያቶኒክ ሜጀር ስኬል ውስጥ ትሄዱና ይህንኑ ቁጥር ነው የምትወስዱት። ከዲ ውስጥም ከዲ ዲያቶኒክ ሜጀር ስኬል ያው ሶስተኛውን፣ አራተኛውን፣ ስድስተኛውን፣ ሰባተኛውን፣ አንደኛውን ይህንኑ ፎርሙላ ጠብቃችሁ የዲን ደግሞ አምባሰል ማግኘት ትችላላችሁ። የኢንም እንደዛው። ኦኬ፣ አሁን እኔ የሲን ነው ማሳያችሁ ከሲ ላይ ማለት ነው። ኦኬ፣ እንግዲህ ሶስተኛው ድምፅ ያው እንደምናውቀው ከዚህ ነው የምጀምረው። ሶስተኛው ድምፅ ኢ ነው። ይሄ ደግሞ ኦፕኑ ክር ማነው ኢ ነው። ይሄ ኢ ነው ሶስተኛው ድምፅ። አራተኛው ማነው ኤፍ ነው። እዚህ ጋር ኤፍ ነው አራተኛው ኤፍ። ከዛ ስድስተኛው ኤ ኤ ኦፕኑ ኤ። ከዛ ሰባተኛው ቢ እዚህ ጋር ሲያዝ ቢ ነው። ከዛስ አንደኛው ሲ። ከዛ ተመልሶ ሶስተኛው ኢ ይሆናል። አንድ ላይ ስንሰራው አምባሰል ይሆናል ማለት ነው። ከሲ ላይ ነው የወሰድኩት የኢ አምባሰል ማለት ነው። ትንሽ እዚህ ጋር ቅኝታ ወረድ ብላ ነበረ። ኦኬ፣ አሁን ቀስ ብዬ ሰሰራው ቀለል ያለ ነው። በቃ ኦፕን ዋን ኦፕን ዋን ቱ አለቀ። ይሄ ከዚህኛው ኦክታቭ። አሁን ይህንኑ ደግሞ ከዚችኛዋ ኢ ላይ ተነስች ደግሞ ወደ ውስጥ ሰራ እና አንድ ላይ አገናኛቸዋለሁ። አሁን እዚህ ጋር ላይ ያነቀው ከዚች ደግሞ ነሳብችም ኢ ናት አይደል? ኢ ማለት ሶስተኛው ድምፅ ማለት ነው። ሶስተኛው፣ አራተኛው ማን ነው? ኤፍ እቹት ኤፍ። ከዛ ስድስተኛው ኤ ኤ እቹ ናት። እዚህ ጋር ሲያዝ ኤ ነው። ከዛ ሰባተኛው ቢ ነው። ቢ እዚህ ጋር ሲያዝ ቢ ነው። ከዛ ሲ ቹት አ
አንደኛው ማለት ከዛ ሶስተኛ እዚህ ጋር እንደዚህ መሄድ ትችላላችሁ አ ዚ ኢ ኤፍ ኤ አያችሁ ኤ ብሎ ቢንም በዚሁ በተመሳሳይ ጣት ማለት በዚሁ ጣት ተንሸራትች እዚህ ጋር ወደ ውስጥ ለመግባት እንዲያመቻችሁ ነው ኦኬ ምንድነው እንደገና ኢ ኤፍ ኤ ከዛ ቢን በዚሁ ጣቴ ቢ ከዛ ሲ አንደኛው ድምጽ ከዛ ተመልሶ ኢ ከላይ ጀምሮ አያችሁ ሁለቱን ኦክታቮች አደባልቅ ማለት ነው ጋሜር መዝሙር እንግዲህ እንደነ እናንተ just እንደዚሁ ቅኝቱን ብቻ እንኳን እንደዚህ ብትሄዱበት የሆነ ዜማ ይሰጣችኋል ይሄንን ሁለቱን ኦክታቮች አሁን ያሳየኋችሁን ያገናኛችሁ just ሜሎዲዎችን መለማመድ ነው ይሄንን መዝሙር ከዚህ ጋር አብሮ የሚሄዱ መዝሙሮችን አንድ ላይ ያደረጋችሁ መለማመድ ነው ማለት ነው ኦኬ አሁን አምባሳደር እዚህ ጋር ያልቃል ወደ ሁለተኛው ትምህርታችን ደግሞ ካፍታ ቆይታ በኋላ እንሄዳለን እሱም ወደ አንቾይ እንሄዳለን ማለት ነው ወደዛው እንሂድ አይ እሺ አሁን ደግሞ እንደገና ተመልሰን መጣናል መጨረሻውን ስኪል እናያለን ሱም አንቾዬ ለኔ የሚባለውን ይሄንን ስኪል እናያለን አሁንም ከዚህ በፊት እንደምንሰራው ከዲያቶኒክ ሜጀር ስኪል ላይ አሁንም ከዚህ ላይ ማለት ነው ከዚህ ውስጥ ደግሞ ምንወስደውን ድምጾች እዚህ ላይ እናያለን ማለት ነው እዚህኛው ስኪል ላይ ትንሽ አንድ የምትለይ ነገር አለች እሷን አሳያችኋለሁ ኦኬ አሁን ምንወስደው ከሱ ላይ እንደምታዩት ሰባተኛውን አንደኛውን ሶስተኛውን አራተኛውን ከዛ አምስተኛውን ግማሽ ድምጽን ጨምርበታለን እቺ ናት ልዩ ነገሯ አምስተኛውን ድምጽ ላይ ብቻ ግማሽ እናደርጋታለን አምስት አኩል እናደርጋታለን ማለት ነው ከዛ በቃ ከዛ ተመልሶ ሰባተኛውን ይሆናል ማለት ነው ያ ማለት ሰባተኛውን አንደኛውን ሶስተኛውን አራተኛውን ከዛ አምስተኛው ድምጽን ጂ የነበረው ጂ ሻርፕ እናደርገዋለን ከዛ ተመልሶ ወደ ቢ ወይም ወደ ሰባተኛው ድምጽ ይላል ማለት ነው ኦኬ ሰባተኛው ማለት ነው ከዚህ ውስጥ ቢ ነው ቢ ደግሞ ይሄ ነው ኦኬ ቢ ከዛ አንደኛው ሲ ይሄ ደግሞ ሲ ነው ከቢ አጠገብ ያለው ሲ ቢ ሲ ከዛ ሶስተኛው ኢ ቹት
ከዛ አራተኛው ኤፍ አጠገቡ ከዛ አምስተኛው ጂ ነበር ጂ ሻርፕ ይሆናል አያችሁ ኦፕኑ ጂ ነበር አሁን በዚህኛው ኬዝ ግን ሻርፕ እናደርጋለን ኦኬ ጂ ሻርፕ ከዛ ተመልሶ ቢ በዚህኛው አጣጥ ነው ሁለት ስለሚዘል በዚህኛው አጣጥ እናደርጋለን ያ B አንቺዬ ለኔ ስኬል ነው ማለት ነው ከሲ ላይ ነው የተወሰደው ፎርሙላው እንዲገባችሁ ነው ከሆነ ስኬል ላይ ከሲ ላይ ይሄንን ስትወስዱ አጠገብ ያለውን የቢን ታገኛላችሁ ማለት ነው ኦኬ ከሲ ላይ ሰባተኛውን አንደኛውን ሶስተኛውን አምስተኛውን ተኩል አርጋችሁ ስትወስዱ የቢን ታገኛላችሁ አሁን ብልጥ መሆን ነው የዲንም ለማግኘት ከዲ ላይ ከዲ ላይ ይሄንን ፎርሙላ መውሰድ ከዲ ዲያቶኒክ ሜጀር ስኬል ላይ ይሄንን የዲን ሰባተኛውን የዲን አንደኛውን ሶስተኛውን አራተኛውን ስትወስዱ ቅኝት ታገኛላችሁ ማለት ነው ያ አሁን ለምሳሌ የኤፍ ለማግኘት የኤፍ ሰባተኛው ኢ ነው ኢን ታገኛላችሁ ማለት ነው በቃ እቺ ነው ፎርሙላ አንድ ፎርሙላ መሰጣችሁ ለዛ ነው ከማንኛውም አሁን ከሲ ላይ ስለሆነ ነው የዲንም ጉብ ታደርጉት የዲ ዲያቶኒክ ሜጀር ስኬል ምንድነው ቁጭ ታደርጉትና ከሱ ላይ አሁን የተጣጣችሁን ፎርሙላ መውሰድ የኢን ታመጡና ከኢ ላይ ይሄንን መውሰድ ማለት ነው ሰባተኛውን አንደኛውን 3 4 አምስተኛውን ሻርፕ ብቻ ማድረግ ከዛ ተመልሶ ሰባተኛው ይሆናል ንድገማ እሺ ሰባተኛው ቢ 1 7 አንድ ሶስተኛው ኢ አራተኛው ኤፍ አምስተኛው ጂ ነበር ጂ ሻርፕ ሆናል እዚህ ጋር ተመልሶ ቢ ያው አንድ ጠይጣ ታጣጣሉ ደግሞ እንደዚህ ነው ቀለል እንዴ አንድ ሁለት አንድ ሁለት አንድ ከዛ አራት እዚህ ጋር ትንሽ ጣታችሁን ከፈትፈት ያደርጋለ የቅኝት ወደዚህ በዚህኛው መንሸራተት ትችላላችሁ አክቹአሊ ወደ ውስጥ መግባት ከፈልጋችሁ እዚሁ ጋር ለመቅረት ግን በዚህኛው መዝጋት ትችላላችሁ አሁን ግን ሁለት ኦክታቭ እናደርጋለን በዚህ በዛጋው ወደ ውስጥ ለመግባት አያመችኝ ማለት ጣቴ በዚህ ተዘጋው ስለዚህ ወደ ውስጥ ለመግባት ስፈልግ ሁሉ ጊዜ ይሄኛውን መንሸራተትና እዚህ እመጣለሁ አሁን ሬዲ ነው ማለት ነው ወደ ውስጥ ለመግባት ጣቶች ኦኬ ይሁት ከዛ በዚህ ከመዝጋት ፋንታ በዚሁ በራሱ ጣት ዘጋዋለሁ ይሄ እዚህ ነበር በራሱ እዚህ ከዛ ወደ ውስጥ ለመግባት አክሰስ ታገኛላችሁ ማለት ነው እነዚህን ትርፍ ጣቶች ታገኛላችሁ አሁን እዚህ አለቀ ቢ አይደል አሁን ይሄ ቢ ሲ ይሄ ሰባተኛው ቢ ነው ከዛ ሲ sharp b c e f g sharp ተመልሶ b አሁን ወደዛም ደሞ ለሄድ ነው አያችሁት እንደመጣው እቺ ነጣጣጣን ካወቃችሁት ምርጥ ሜሎዲ መጫወት ትችላላችሁ ተከታታይ በራሱ መንሸራተት ከዛ ይሁት እዚህ ጋር ደግሞ ኦኬ ከዛ በዚህ ውጣት እዛ መግባት ያጆ እዚህ ጋር ደግሞ ካሪዮቹን ቶኖች እዚህ ማግኘት ይችላል ከፈልጋችሁ ማለት ይሄ ያው ኤፍ ነው ይሄ ጂ ሻርፕ ነው አባላት ውስጥ አሉ አይደል ኤፍ እና ጂ ሻርፕ አሉ ስለዚህ መጠቀም አያችሁት አ
አንዴ እኔ ጣጣጣል ከለመዳችሁት በኋላ በቃ እንደፈለጋችሁ መንሸራሸር ነው። ባለፈው የሆነ ቲፕ አሳይቻችኋለሁ። ያቺ ቲፕ ምንድናት? ሁለት አንድ መንሸራተት ሁለተኛ ደግሞ በአንድ ቶን በአንድ ምት ሁለት ቶን ማግኘት እንዴው አሁን እንዴው በአንድ ምት ሁለት ቶን ማግኘት ማለት ይሄ ነው። ይሄው ይሄ ማለት ነው። አሁን ለምሳሌ ከማለት እዚህም ምትት በቀኝ እጅ ማለት ነው። እዚህም አንድ ምት እዚህም አንድ ምት ከማድረግ ለሜሎዲ በጣም አሪፍ ነው። አያችሁት? እዚህ ጋር በአንድ ምት ነው። ለሜሎዲ በጣም አሪፍ ነው። መንሸራተቱ ደግሞ ይሄ ነው። በአንድ ምት ያው አንቾዬ ለኔ ሆናል ማለት ነው። ልክ እንደዚሁ ከሌሎቹ ምክንያቶች ላይ አድርግ ነው። አሁን ለምሳሌ ከኤፍ ላይ ብንፈልግ እህ በዚህ ፎርሙላ መሰረት የኤፍ 7ኛው ማለት ነው ኢ ነው። በቃ ከ7ኛው ኢ ላይ ተነሱና ከዚህ ማለት ነው የኤፍ ቅኝ የኤፍ ዲያቶኒክ ሜጀር ስኬል 7ኛው ቶን ማለት ነው ኢ ነው። ኢኤፍ አይደል? ኢ 7ኛው ከዛ በኋላ በቃ ኢ 7ኛው አንደኛው ራሱ ኤፍ ያው ሰባተኛው አንደኛው ሶስተኛው አራተኛው አምስት ተኩል ተመለሰው ኢ ኤፍ ኤ ይሄ ኤ ሻርፕ ይሄ ደግሞ ማን ነው ሲ ሻርፕ ሲ ነበረ ቀጥለውን ማሳያችሁ። ግን ይሄን ፎርሙላ ለማየት just ይሄን ነው እንግዲህ ከሲ ላይ መጀመሪያ በሲ ላይ ብለን በተለማመዱና ከዛ ደግሞ ሌሎቹ ጋር ትሄዳላችሁ ማለት ነው። ከዲ ላይም ታወጣላችሁ ከኢ ላይ ታወጣላችሁ በዚሁ ፎርሙላ መሰረት። ምንድነው አንዷን ፎርሙላ ከያዛችሁ በቃ ይሄ ነው። 7ኛው አንደኛው ሶስተኛው አራተኛው አምስት ተኩል ከዛ ተመልሶ 7ኛው ሲሆን አንቺውዬ ቅኝት ተገኘ ይባላል። ሶ እንግዲህ ዛሬ ያየናቸው አንበሰልና አንቺውዬን ቅኝት ነው። በጊታር ላይ ሁሉንም አይተናል። ትዝታ ሜጀር ማይነርን ባቲን አይተናል። ዛሬ ደግሞ አንበሰልና አንቺውዬን አየን። በኪቦርድ ላይ ደግሞ ሁሉንም ጨርሰናል። የቅኝቶችን የኢትዮጵያ ቅኝቶችን ጨርሰናቸው ማለት ነው። አሁን የሚቀረው ምንድነው? የነዚህን ደግሞ ኮርዶቻቸው በጣም ይለያሉ። አብሶ እነዚህ ባህላዊ ቅኝቶች የሚያዝላቸው ኮርዶች ይለያሉ።
እንደ በፊቱ ተዛ ሲ ሜጀር ዲ ማይነር ብቻ ምናምን አይደለም ሌሎች ኮርዶች አሉና እነሱን የሚቀጥለው ክፍለ ጊዜ እና ያለ እንግዲህ ለዛሬ ይሄን ይመስላል ይችን እየተለማመዳችሁ ጠብቁኝ ሼር ሰብስክራይብ ማድረግ አትርሱ ለሌሎች ማከፈል አትርሱ ያው ግድስ ከመንከናይ ቸርን ሰንበት መልካም Thank you.